ዶክተር አበይ የለውጥ መሪ ናቸው። ይሄን አግራዊ ለውጥ የሰን አካባቢና የሀዲያ ዞን ነዋሪዎች ያለምንም ልዩነት ለውጡን ቀድሞ ተቀብሎ ድጋፉን ያረጋገጠ ህዝብ ነው። ዶክተር አበይ እዚህ መጥተው ከህዝብ ጋር ውይይት በማድረጋቸውና ህዝብም የሚሰማቸውን የልማትና የመልካም አስተዳደር ጥያቄዎች ለማንሳት እድል በማግኘታችን በጣም ደስተኛ ነን። እሳቸው የመጡበት ወቅት ደግሞ ለሀዲያ ህዝብ ለየት ያለ ጊዜ ነበር። አንደኛው የያሁዴ መስቀላ ዋዜማ ነው። ያሁዴ መስቀላ ለሀዲያ የዘመን መለወጫም ጭምር ነው። በዚህ ወቅት መጥተው ከኛ ጋር አዲሱን አመት በማብሰራቸውና ደስታውን የሚሰማቸውንም ደስታ በመግለጻቸው የሀዲያ ህዝብ በጣም ደስተኛ ነው። ዛሬም ጠቅላይ ሚኒስትራችን ይበልጥ ቀርቦ የህዝባችንን የልብ ትርታ ሰሙ፣ ጥያቄያቸውን አስተናገዱ እና ስንቅ ይዘው ተመልሰዋል። በጣም ልዩ የሚያደርግ እና ታሪካዊ ነው ብዬ አስባለሁ። ይህ 2012 የተጀመረው አዲሱ አመት ስለዚህ በጣም ውጤታማ ነው። በጣም የሚያስደንቅ ውይይት እንደሆነ ነው ያገኘሁት። ከመቼውም በላይ የጠቅላይ ሚኒስትር ነው የለውጥ ሀሳብ የሚደግፍ ህዝብ መኖሩን ማረጋገጥ የተቻለበት ውይይት እንደሆነ ነው ማየው። ህግ፣ ሃይማኖትና ባህል ነው ይህን አካባቢ የገዛው። ስለዚህ ለዛ ተገዥ መሆን ነው። እያንዳንዱ ሰው ራሱን መርቶ ቢሆን፣ እያንዳንዱ ሰው ራሱን ተቆጣጥሮ ቢሆን መንግስት አይቸገርም እኮ። እንደ ደቡብ በተለይ ደግሞ ተቻችሎ የመኖር ተከባብሮ የመኖር በሰላም የመኖር ለረጅም አመታት ያስተናገድ ነው የሰላም ጉዳይ ነው። ይሄ እንግዲህ እየተሰራበት የሚመጣ ነው። እየተሰራበትም ቢሆን ደግሞ ነባሩን እሴት እዛ ላይ እየገነባ የምትሄድበት ነው ሰላም እና ሰላሙን አጠናክሮ ለመሄድ እያንዳንዱ የሀዲያ ህዝብ እና ብሔሮችና ብሔረሰቦች ለሰላሙ መስራት ነው ያለባቸው። ሰላምን ሙሉ ማድረግ የሚቻለው እያንዳንዱ ግለሰብ፣ እያንዳንዱ ቡድን፣ እያንዳንዱ ዜጋ በሚያደርገው እውነተኛና ቅን የሆነ አስተሳሰብ ነው። ስለዚህ ብሔራዊ መግባባት የኔ ትልቁ አማምንበት ብሔራዊ መግባባት ያስፈልጋል። ችግሮች መኖር አለባቸው፣ ይኖራሉ። ወደንም ጠላንም ሳይንቲፊክ ቲዮሪ ነው ወይም ፕራክቲስ ነው። ግን እንዴት እንፍታ በሚለው ላይ ልዩነት ሊኖር ይችላል። ግን መደማመጡ በጣም ወሳኝ ነው።